ስለዚህ እናንተም እውነተኛ ኢየሱስ ክርስቶስ ልጅ ሆነበት መቼ እንደሆነ ካወቀን እኛም ደግሞ ልጅ ሆነበት ባል በቀላሉ ለይተን ህይወትን እንጆይ እንድናረግ ያስችለን ይችላል እውነተን እንከፍራለን ማለት ነው። ጌታ ይመስገን። ስለዚህ ኢየሱስ ክርስቶስ የዘላለም ልጅ ነው ብለው የሚያስቡማሉ። ነገር ግን ኢየሱስ ክርስቶስ የዘላለም አባትና አምላክ ነው እንጂ ልጅ አይደለም ማለት ነው። እግዚአብሔር ይመስገንና ልጅ ሆነበትን ፓርት ለምን እንደሆነ እሱንም ለዛሬ ብቻውን ይብራራል። ግን ያንንም ፓርት አረም ዛሬ እናገረው። ግን መጀመሪያ ኦሪጅናል ኢየሱስ ክርስቶስ ማን እንደው ነገር ከተማር በኋላ ወደ ህይወታችን ኢየሱስ ክርስቶስ ልጅ ሆነበት ዋና ኮንሴፕቱ እነዚህ ሐሳቦችን ወደኛ ወደኛ ህይወት ለማስመለስ የሚችልበት የሌናንተ የዘር ወይንም ደግሞ ከእግዚአብሔር ጋር አንድ የሆነበት ለካዳም ሰው ልጅ በሱ ምክንያት የወልቀ ተካፋይ እንደሆነ አውለተኛው አዳም ደግሞ ለሁላችን ዛሬ ያለንበት የክብር ህይወት የህይወት ኮኔክሽናችን ምንጫችን ስለሆነ ከሱ ጋር ባለን አንድነት የምናገኘው ክብር የምንመለከተበት ፓወርፉል ታይም ነው። ረመቱን አዘጋጁ ማለት ነው። ጌታ ይመስገን። ኢየሱስ ክርስቶስ በዚህ ምድር ላይ ወይ ደግሞ ኢየሱስ የተባለው ቀድሞ ኢየሱስ የሚባለው ስም ከማግኘቱ በፊት ማን እንደሆነ አሳያችሁ ጀመረ። ኢየሱስ ክርስቶስ ቀድሞ የነበረው ስም ወይ ማንነት አሳያችኋለሁ። ኢየሱስ የሚባለው ስም የሰው ስም ሰዎች የሚጠሩበት ማንኛውም በሰው ዘንድ ያሉ ሰዎች ነው። ይህ ስም ከማግኘቱ በፊት ይሄ ኢየሱስ ማን ነበር የሚለው ነገር እናውቃለን። ስለዚህካ ምክንያቱም ኢየሱስ ክርስቶስ የተባለበት የትኛው ጋር እንደሆነ ቀደም ማለት ነው እንጂ ኢየሱስ ከማርያም ከመወለዱ በፊት ማለት ነው ማን እንደነበረ ልጅ አልነበረ። እሺ እሱ አምላክ ነው ወይም ደግሞ አባት ነው። ልጅ ተወለደው ማን ናቸው? እኔና ሰው እስኪ ልጅ ነው ከተራው ልጅ ነው ሰው ነው አው ልጅ ብሎ የሚጠራው ሁሉ ማለት ነው የሰው ልጅ ቦታ ነው። ፕሬዝ ጋድ ጌታ ይመስገን። በኢሳይያስ ምዕራፍ 6 ነው 9 ላይ ቁጥር ይሄ ታነበልና ለማለት ነው። ፕሬዝ ጋድ ኡ 6 ላይ ይሄ ስም ነገር በጣም ደስ ይላል። ፕሬዝ ጋድ ስሙ ህፃን ተወልዶልናልና ወልድ ልጅ ተሰጥቶናል። አሜን። አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር ኃያል አምላክ ድንቅ መካር ኃያል አምላክ የዘላለም አባት የሰላም ልዑል ይባላል። ስሙ ይሄ ህፃን ሆኖ የመጣው ያ ኢየሱስ ምንድነው የሚባለው ማለት የተባለው ምንድነው ድንቅ እንደው መካር ኃያል ምንድነው ኃያል ምንድነው አምላክ ኃያል ልጅ አምላክ ይባላል። ኃያል ምንድነው አምላክ አሁን ልጅ ሆነ ልጅ ማለት ምንድነው ሳይቻለ ኃያል ምንድነው አምላክ ከጥሩ የዘላለም ምንድነው አባት አሁን አባት የሚባለው የአብ የወልድ የመንፈስ ቅዱስ ኮመንስ ነው ማለት ነው። አባት ማለት ለአባት ብቻ ማለት ነው። አባት ማለት ምንጭ ወይ መገኛ ማለት ነው። ስለዚህ ኢየሱስ ክርስቶስም የህይወት መገኛ ስለዚህ ስሙ ምንድነው ማለት አባት ፕሬዝ ጋድ። ስለዚህ ህፃን ሆኖ ደግሞ የተወለደው መቼ እንደሆነ ሳይጨዛ ይሄን በደንብ እናያለን። ከዛ ደግሞ ዕብራውያን ምዕራፍ 1 ደግሞ ከእንደገና 8 ላይ ታጭማለህ። አሁን ኢየሱስ ክርስቶስ ነበር ከዚህ ኢየሱስ ክርስቶስ ከመወለዱ ኢየሱስ ሊባርሱ ምን ከማግኘቱ በፊት የነበረው ቦታ ነው እንደው ማለት ነው። ፕሬዝ ጋድ ማን ታካችሁና ባላ ላይ ሙሊያ ነው። ዕብራውያን ምዕራፍ 1 ቁጥር 8 ላይ ስሙት። ስለ ልጁ ግን እንዲላል አምላክ ሆይ ሱራን ላይ ከላይ ያለው ክፍል ምንድነው? ከዛ ከሶስት ከአምስት አምስት ነው። ስለ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። እሺ ወይስ ደግሞ እኔ አባት ሆነሃለሁ እርሱም ልጄ ይሆነኛል ያለው ከመላእክት ከቶ ለማን ነው? እሺ ደግሞ እግዚአብሔር በሁሉ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክት ሲናገር መላእክቱ ነፋሳት
أجل جاوتشون يسات نبل بالي درجالي لا سمو سلالجوجن سلالجوجن أملاكوي سلمالي لا سلالجوجن منال أملاكوي زوفان كزر عالم بس كزر عالم سنتين ورا بق شنو فلكم سلالجوجن من النوم لا أملاكوي ليش تبالو من بنتها مالها أملاكوي زوفان لما جناه لزر عالم بس كزر عالم لذي ليش هو يمتاو سمو ما نبل ما تما مدروه أملاك ويقول يزل على ما عباد يسوس ميبالو بفيت ما نبر ما تنسو أسو عملاك سكام بلبس أسو مدنو عملاك ما ننتو ودفعو لك يرد عايشن سو God Almighty كلهم ينفتر من شونا عبادات شنو ما نسو سيزي بدن باس كونو ما تنسو فريز كان كذا ليش نجد دونا أسال كذا يسوس كريستوس اندبو يوانس من جيب منافع عند ليلة مويو ራምሶን ገብራፋን ራምሶን ገብራፋን ቁጥራን በመጀመሪያ ቃል ነበረ ቃልም ከእግዚአብሔር ጋር ነበረ ቃልም እግዚአብሔር ነበረ እሺ እርሱ በመጀመሪያ ከእግዚአብሔር ጋር ነበረ እሺ ሁሉ ነገር በእርሱ ተፈጠረ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም እሺ ቁጥር 14 ላይ ምን ይላል ቃልም ስጋ ሆነ ቃልም ሆነ ስጋ ሆነ እሺ በመካከላችንም አደረ ፕሬዝ ጋድ በመካከላችን ምንድነው አደረ ስለዚህችን አስዋት ማለት ያ ቃል ስጋ ሆነ አይደል ነው ስጋ ሆነ ቃል የነበረው ማን ነበር ማለት እግዚአብሔር ጋር ነበር ራሱ ብዙ ማን ነበር ማለት እግዚአብሔር ነበር ማለት ፕሬዝ ጋድ ስለዚህ ኢየሱስ ክርስቶስ ስጋ ስለለበሰ ሰው ሆነ ወይ ደግሞ የሰው እ ሰው ተብሎ ልጅ ተብሎ ተጠራበት ቦታ በምን እንደያዘ በደም አሳያቸዋለሁ ማለት ሌላው ደግሞ ኢየሱስ ክርስቶስ ወደዚህ ምን ላይ የመጣው ልጆቹ በምንድን ነው እንደተካፈሉ በስጋ ምን እንደተካፈሉ እሱ አባታቸው አብርሃም ምራፍ 2 ቁጥር 14 ላይ ማለት ነው ፕሬዝ ጋድ አብርሃም ምራፍ 2 ቁጥር 14 እሺ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ እሺ ማን ይላል ልጆቹ ማን ነው ልጆቹ ምንድነው በስጋና በደም እንደሚካፈሉ ከተካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ያንኑ ምን አረጋል ተካፈለ ፕሬዝ ጋድ ስለዚህ ምንድነው ልጆቹ በምን ተካፈሉ በዚህ ምድር ላይ ለምን ማለት ስጋን ተካፈሉ እግዚአብሔር ይመስገን ስለዚህ ኢየሱስ ክርስቶስ ወደዚህ ምድር ላይ ኢየሱስ የሚባለው ስም ያገኘው ምንድነው ማለት ነው በሰው ሲሆን ሰው የነበረበት ፓርት ምንድነው ማለት ነው ስጋን ስለተካፈለ በዘጠኝ ወር መልኩ በእኛ ላይ ምንድነው ስለተካፈለ ኢየሱስ የሚባለው ስም ምን አርባ ማለት ነው አግኝቷል ማለት ነው እግዚአብሔር ይመስገን ፕሬዝ ጋድ ሃሌሉያ ስለዚህ ኢየሱስ ክርስቶስ የዳዊት ዘር የሆነው በመንፈሳው በስጋ በእንደው በስጋ በኩል ሮሚ ምዕራፍ 1 ላይ የኛ ዘር የሆነው ምንድነው በስጋ በኩል እንጂ እሱ ፉል ኦር ማይቲ ጋድ ሮሚ ምዕራፍ 1 ቁጥር 2 ላይ መንታታት ላይ ኡ ፕሬዝ ጋድ አይ ምራፍ ሮሚ ምራፍ 1 ቁጥር 2 ላይ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጽሐፍ አስቀድሞ ተስፋ ተሰጠ እሺ ወንጌሉ ስለ ልጁ በስጋ ከዳዊት ዘር ስለሆነ በምን ነው ማለት በስጋ የማንዘር ዳዊት ዘር ስለሆነ አዎ በስጋ የማንዘር ስለሆነ ዳዊት ዘር ስለሆነ ዘር የምን ነበር ማለት ነው በስጋ በምን ላይ ለዳዊት ዘር የሆነ በምን በኩል ማለት ነው በስጋ በኩል ማለት ስለዚህ የሰው ዘር የሰው ማንነት በምን ላይ ተካፈለው በምን በኩል ነው ማለት በስጋ በኩል ነው ማለት ፕሬዝ ጋድ ሃሌሉያ እንጂ እግዚአብሔር መስከረ ስለዚህ ኢየሱስ ክርስቶስ ልጅ ሆነበት ፓርቲ ነው ከዛ ኢየሱስ ክርስቶስ በእርግጥ የዳዊት ዘር ሆኖ የዳዊት ወይ ደግሞ ዳዊት ዘር ወይ ደግሞ የማርያም ዮሴፍ ልጅ በስጋ ፌቨር ላይ በስጋ አለ ብለው ይጠሩታል እንጂ በመሰረቱ ስታሉ እሱ ዘርና ትውልድ ሐረግ የለው እሱ ያው ዘላለም ነው አባት ፕሬዝ ጋድ ምንም ምንጭ የለው ይሄ ነው ዲፋይም ታረበይ ነው እሱ ምንድነው የዘሮች የዘሮች ሁሉ መገኛ የዘላለም ነው አባታችን ነው ማለት ስለዚህ ያዴ ታዲያ ኢየሱስ ክርስቶስ አይ አባታችን ወይ ደግሞ ፈጣሪያችን ለምንድነው የኔና አንተ ስጋ ተካፍሎ በምድር ላይ መገኘት ያስፈልገው ማለት ነው ፕሬዝ ጋድ ምክንያቱም የዘሮች ሁሉ በዚህ ምድር ላይ ስጋ ልጆቹ ስጋ ለብሶ በምድር ላይ ከኖሩና አውቶሪቲ ነው ስልጣን በምድር ላይ እንዲያስተላልፉ እንዲያስተዳድሩ መንግስቱ ወክለው እንዲኖሩ ከሰጣቸው በኋላ የሰው ልጆች በምድር ላይ ይሄንን መልካም የሱን መንግስት የሱን መርህ የሱን ህይወት በምድር ላይ ማስተላለፍ የሚችሉበት አቅምና ህይወት ከሱ ስላጡ ደግሞ ይሄንን ህይወት ወደነሱ ለመመ
መገኘት በግድ ያስፈልጋል እናንተ ዓለም ለመገኘት ብቻኛው አባቱ እናንተ የለበስነው ስጋ ምን ያደርጋል መልበስ በግድ ያስፈልጋል ለምሳሌ ኢየሱስ ክርስቶስ በዚህ ምድር ላይ ወደ ዓለም ሁሉ መጣ አይደል ማለት ኢየሱስ ክርስቶስ በዚህ ምድር ላይ በግድ አባታችን በምድር ላይ የለም ማለት አይደል ከዚህ ምስራ ተቆጣጥሯል ሌላ ዓለም ላይ ከእንግዳና ማለት ነገር ግን ሰው በሚኖርበት ምድር ላይ መንፈስ የሆኑ ሰዎች ለመገኝ ያስፈልጋቸዋል አካል መልበስ ያስፈልጋቸዋል ስለዚህ ወደ እናንተ ዓለም ለመግባት እናንተ የለበስነውን አካል ለብሶ ልክ የኛን በምድር ላይ የመገኘት ስልጣን ህጋዊ ሆኖ መልኩ ምን ማለት ማግኘት አለበት ማለት ነው ለዚህ ነው ልጆቹ የለበሱትን ስጋ ለብሶ በምድር ላይ የእናንተን ችግር ምን ማድረግ አለበት ማለት ነው ማስቀረት ወይም ማስወገድ አለበት ማለት ነው ስለዚህ አንደኛው አባታችን ስጋ መልበስ ያስፈልጋው የእናንተን ዓለም ለማለት ነው ለመካፈል እናንተ ዓለም ላይ ተገኝቶ የሚከተለው ሰው ነግራቸው ማለት ነው በእናንተ ዓለም ላይ ብቻኛ የሚገኘው በምን በኩል ነው ማለት ነው በስጋ ነው ለምን መንፈስ የሆኑ ሰዎች ስጋ ካለበሱ በምድር ላይ ያሉትን ማንኛውንም ነገር ህጋዊ ሆነው መቆጣጠር መግዛት ማድረግ አይችሉም የሰው ልጆች ስልጣን የሰው ልጆች ስልጣን በነገድም ሆነ በወጅት ፈጽሞ በዚህ ምድር ላይ ልጅ ሆነው የተፈጠሩበት ኃይልና ፓወር የማስተላለፍ ጉልበታቸው መቼም ይወሰድ አይችልም ማንንም ይወደቀም ልጅ የእግዚአብሔር ልጅ ነው ነገር ግን ምንድነው ማለት ነው አዳምና ሔዋን ስልጣናቸውን ከእግዚአብሔር የበለጠም መብታቸው እንደሞ ከእግዚአብሔር ጋር ያላቸው ህብረትና ራይት ሆኖ መንገድ ምድርን የማስተላለፍ መንፈስ ቅዱስን አጡ እንጂ በልጅነት ስልጣናቸው በሰው ልጅ ኃይል በምድር ላይ የማድረግ ጉልበታቸው ፈጽሞሎች ልባቸው አይችልም ምክንያቱም እዚህ በተሳተ መንገድ ምድርን ምን ይያርዋ ከመራተ እየገዛት ምን ይያርዋ ነው እያስተዳደራው ለምን የእግዚአብሔር መንግስትና በእግዚአብሔር እውነት በኩል ባይገዙትም የእግዚአብሔር ልጆች ተናግረው ነገሮችን የማድረግና ምድር ላይ መልካምን ክፉን የማድረግ ስልጣን የማድረግ የእግዚአብሔር ልጆች ስልጣን ነው ማለት አሁን ኢየሱስ ክርስቶስ በዚህ ምድር ላይ የመጣው በእውነተኛ ምድርን በእግዚአብሔር መንግስት በኩል መስተዳደር የምችልበት በመንፈስ ቅዱስ በኩል ምድር እንድትተዳደር ስጋ ለብሶ መጣ እንጂ ሰው ልጆች አዳም ወደ ኋላ ምድርን የሚያስተዳደር ጠፋል ተባለ ማለት ያው የማይታዘዙ ልጆች በዲያብሎስ ክፉ ሐሳብ በኩል ምድርን ምን ያርጓት ነበር ማለት ያስተዳድሯት ነበር ያደርጉ ነበር በዩኒቨርስቱ ላይ በምድሩ ላይ በሁሉ በኩል ምን ያርጉ ነበር ይፈርዱ ያደርጉ ነበር ማለት ነው የምታባቸው ብዙ ለውጦች ሁሉ ብዙ ጦርነቶች ሁሉ ሲያለፉ የነበሩት ሰይጣን ሳይሆን ማን ነው ማለት የሰው ልጆች ናቸው ማለት አሁን የእግዚአብሔር መንግስት ደግሞ በሚታዘዙና እውነትን በሚያውቁ በመንፈስ ቅዱስ በሚመሩ ልጆች ለማስተዳደር ሌላ ልጅ ምን ያደርጋል ያስፈልጋል ስለዚህ ኢየሱስ ክርስቶስ ወይም አባታችን ራሱ እኛ የተካፈልነው ስጋ ተላብሶ ምን ነው በምድር ላይ መጣ ተገኘ ማለት ነው ከተገኘ በኋላ በምድር ላይ ኢየሱስ ክርስቶስ ተመለስና ምብልን ኢሳያስ 9 ላይ ቁጥር 7 ላይ እጣን ምናውራ ተወልዶልና ልክ ስጋ ሲለብስ ምንድነው እንደ ማንኛውም ልጃችን ስጋ ለብሶ ምንድነው ሲመጣ ወንድ ልጅ ምናውራላ ተሰጥቶና ፕሬዝ ጋድ ወንድ ልጅ ምናውራ ተሰጥቶና አለቅነት ምንድነው በጫንቃው ፕሬዝ ለሚድኑት ለሚጠፉት ሰዎች ሁሉ የዓለም ብርሃን ሆኖ መጣ የእግዚአብሔር መንግስትን እውነትን ለማንሰር በሚችልበት ስልጣንና እውነት ወደዚህ ምድር ላይ መጣ በአንድያ ልጁ በኩል ሰው ልጆች እግዚአብሔር በፊት ያጡትን ያንን ክብር ሊያንጸባርቅ ወደ ምድር ምንድነው መጣ ማለት ነው ስለዚህ ዛሬ እናንተ ህይወት ላይ ኢየሱስ ክርስቶስ በዚህ ምድር ላይ የመጣበት አንዱ በምድር ላይ ስጋ ለባሾች ምድርን ስላጠፋት በስጋ ለባሽ በኩል ምድር ሪስቶር መደረግ ስላለባት ኃጢአት የሚባለው ነገር ሊነቀል ካስፈለገ በስጋ በኩል በለበሱ በእግዚአብሔር ልጆች ነው የኃጢአት ስራ ሊፈጸም የሚችለው የመጀመሪያው ኢየሱስ ክርስቶስ ወይ አባታችን ስጋ የለበሰው የኃጢአት ስራ ምን ለማድረግ ነው ለማፍረስ እችን አስባት ማለት ነው አባትና ከዛ አንደኛ ሐዲስ ሳይቻለው ማለት ነው ዘጠኝ ቁጥር 6 ህፃን ተወልዶልና ወንድ ልጅ ተሰጥቶናል አለቅነት በጫንቃው ላይ ይሆናል ስሙ ድንቅ መካር ኃያል አምላክ የሰላም አባት የሰላም ልዑል ይባላል አሜን ፕሬዝ ጋድ ስለዚህ አገር ህፃን ተወልዶልና ተሰጥቶናል ወንድ ልጅ ምናልባት ተወልዶልና ስለዚህ አሁን ይሄ ልጅ የተወለደበት ትልቁ ፓርት ምንድነው የተባለው እነሆ የእግዚአብሔር ልጅ የዲያብሎስን ስራ ለማፍረስ ነው ተገለጠ
مجلت إني أسفلكوا بمن بسهم بس جاب بكون ما رز كان بس جاب بكون فجأتوا من فرسهم بيسوس من بعد من فرسهم ما بس جاب بكون سويتش يدرب بدل ما نينيونم يا حد أت مسوات من ما رجع لبيت ما تقول ما تفسرنا ما تفعل لبيت ما مكناتهم إني أنا كفلون كبيا كارت كفلنا يا تفعلون إذا كارت فلنا كارت أجمع ما دار عندي شو ما تقول لذي إني أنا كنا كان من غير تلو أبغى لكن نتوقع ما فريز كان إني أنا موت من موت ما تقولنا إني أنا ودنا من ما تقولنا ما تقول سدي أبغى لكن كان لو فكرة كنا سا يعني لو سجاد بس أنا يعني أنا بيصير من أرجع وصل كذا يعني أنا كذا وصل يعني أنا كذا وصل بس كذا وبكون ما تو إيه نفرت كنا على من ما رجع لبعد ما تفعل هذا زمن ولا كن يزيفن بالي بتر ولا كن بزيفرت كذا لزلا عالم كذا فرد بتر لزلا عالم مجزام ليش لاقينه عايش سلا سلا كل الوقت عند ليش من ما رجع لبعد ترى موسى على بعد ما تو لجنو قريب يا ولا كن بدل بس ولا بدل عامل وصل وبدل كن هذا كن وصل سلا دي متانا يا ولا كن هذا دي وصل إنيا يلعب بس نون أكاد لبسر إنيا يلعب بان بس مستيقو سمعت نو قطع ما براسو على لب إنيا يسات نو من دروس بفك عادو قطع ما هكذا ما على لب رئيس كان بس كان بتو يان كمية كان لكم فلا كزي إذا ما نبيشرة كمل عقل ما تعيش لب أنت سو لب مبين نسا أنت سو على لب يقول لنا كل سو بدل لنا كل سو بزي بدل بعد يبي فرد بانشوف لزال عالم سو قد زيادة نوره نجر كن بجزاء الزكاة سلسة وقولوا
ሞትን ይቀምስ ዘንድ ስለማንላ ስለሰው ሁሉ ሞትን ይቀምሰው ነው ሁሉ ማለት በኃጢአት በኩል የለናን ተካካት ባውሰት ሞትን ይቀምሰው አይ የኃጢአት ደሞስ ምንድነው ያ ኃጢአት ካገባበት ሞትን ይቀምሰው ስለዚህ ሞትን መቅመስ ደሞ ካስፈልገው በዚህ ምድር ላይ ሞትን ያመጡ ስጋ ለባሽዎቹ ናቸው ስጋ ካለበሰ ስጋ ለብሶ ያንን በደል ያንን ኃጢአት ካወሰደ ሞትን ተስፋ ያደረገ ከዛ ሞትን ወሰደ ሞትን ወሰደ ደግሞ ምን እንደተባለው በሞት በኩል ሞትን ኃይል ምን ማለት ለመሻል ያለው ለት በሞት በኩል የሞትን ኃይል ያለው ምን ማለት ለመሻል ማለት ማንታቁ ደግሞ ሲቲ ቢካሽ ስለዚህ ዛሬ በጌታ በኢየሱስ በኩል ያሉት ሁሉ በአዳም በኩል ያሉት ሁሉ የዚህ ሞት ተጋዳይ ነው በኢየሱስ በኩልተኛው አዳም በኩል ያሉ ሁሉ ከምን ናቸው ከሱ ህይወት ምንድነው ተካፋይ ናቸው ስለዚህ ማንኛውንም ኢየሱስ ክርስቶስ ያሸነፈው ነገሮች ሁሉ አሁን በመጥራበር ምን አርባው አሸነፈው ማለት ፕሬዝ ጋድ ስለዚህ ኢየሱስ ወደ ሰው ምድር ላይ ገባው ሰው ስለወደቀ የሰውን ስልጣን የሰውን ህይወት ምን ለማለት ክርስቶስ ስለማለት ፕሬዝ ጋድ እንጂ እግዚአብሔር አባት መቼም ቢሆን ስልጣኑን ያጣ አይችልም እግዚአብሔር ቦታውን ያጣ አይችልም ማንም የሱስ ስፍራ የሱስ መንግስት የሱስ ኪንግደም ያናውጥ የሚችል ምንም ነገር የለም የአባት ወደ ምድር ላይ የመጣው ልጆቹ የሱን ህይወት እና የሱን ክብር ምን ነው ስላቱ ያን ክብር በሱ ክፍያ ወደኛ ይመለሰልን ማለት ስለዚህ አባት በምድር ላይ ስጋ ለብሶ የሰራው ስራዎች ሁሉ ልጆቹ ያጡትን ነገር ምን ለማለት ነው ለመመለስ ነው እንጂ የሱን ክብር ለማስጠበቅ አይደለም አታስብ ፕሬዝ ጋድ ሰላም የለበሰው በሞት በኩል ለዘላለም በሞት ፍራት ይታዘዝ ሰዎች ከዚህ ሁሉ ምን ነው ያን ደግሞ በደንብ አርጎ የሚከፈለው ክፍያ ከፍሎ ለዘላለም ከሞት ጋር ምንም አይነት ግንኙነት እንዳይኖራችሁ አዲስ ሰው አድርጎ ምን ነው ለማስመሰል ማለት በትክክለኛ ፍርድ ማለት በትክክለኛ ቦታ ማለት ፕሬዝ ጋድ ደብራ ላይ እና አንበላቸውና ፕሬዝ ጋድ ቪታ ካዳሙሽ ማለት አላት ደግሞ ያብራም ራፍ ሁለት ከቁጥር 14 ጀምሮ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ይሄው በሞት ላይ ኃይል ያለውን ዲያብሎስን በሞት ኃይል እንዲደመስስ ነው እንዲሁ በሕይወት ዘመናቸው ሁሉ በሞት ፍራት ባርነት ታሰሩት ነፃ እንዲያወጣ ነው አሜን ሃሌሉያ በሞት ፍራት ታሰሩት ለምን ነው ምን ያለው መቼም ቢሆን ሞትን ሰብረለው ሰው አንተ ሞትን አሸንፈህ ከሱ ጋር ምን ላይ እንድትነሳ ሞት በእኛ ላይ ባለስልጣን የነበረው ከመቼ ነው ሰራው ከኃጢአት ነው አሁን በሮሜ ምዕራፍ 6 ቁጥር ስንት ነው አጥሮ 10 እና 11 ነው ማለት አሁን ከሱ ጋር ስትሞቱ ለኃጢአት ምንድነው እንደሞታችሁ አሁን ስትነሱ ደግሞ ለእግዚአብሔር ሕያው እንደሆናችሁ አጠቁ እዚህ የሞትን ኃይል ሽራችሁ ከሱ ጋር ምን አጋጨው የኃጢአትን ኃይል ሽራችሁ ምን አጋጨው ተነሳችሁ ስለዚህ ኃጢአት ከሌለ ሞት ባንተ ላይ ምንም ስልጣን የለውም ስለዚህ በምድር ላይ መጥተዋቸው ማንኛውም የክፉ የሞት ታሪኮች ያለ ታሪኮች አሉ። ምክንያቱም ኢየሱስ ክርስቶስ ይሄንን ሁሉ ወይንም በዚህ ምድር ላይ አባት ይሄንን ቦታ ይዞ ተክቶ ልጆቹ በዘመናቸው ሁሉ በሞት ፍርሃት ሲኖሩ የነበረውን ያን አገዛዝ ምን ለማለት ለመሻል ፕሬዝ ጋድ ስለዚህ አሁንም በኢየሱስ ክርስቶስ በኩል ከሆናችሁ በኋላ ወይንም ኢየሱስ ክርስቶስ አምነን ከተቀበልን በኋላ የሱም በታምራችን ታወጅን በኋላ ከንግዲህ ወዲያ ለዘላለም ሞትን አሸንፈው ለአንድ ቀን ለሁለት ቀን አልገማት ለዘላለም ራሳችሁ ለእግዚአብሔር ሕያው አድርጋችሁ ነው ቁጣው ወተባለው ሕያውነት ብቻ ባንታ ላይ ይሰራል ሕያውነት ብቻ ባንታ ላይ ይሰራል ሕያውነት ብቻ ባንታ ላይ ይሰራል ምንም አይነት የሞት ሽታ የሞት ጠባሳ ምንም ነገር የለም ባንተም በኢየሱስ ክርስቶስ ነው አዲስ ፍጥረት ነው አሮጌው ነገር ሁሉ አልፏል አሮጌ ታሪክ ባንተ ዘንድ የለም ፕሬዝ ጋድ ሃሌሉያ ለምን ኢየሱስ ይወላችሁ በቅድስናው መንፈስ አለ ከሙታን ነው በመነሳት ያው ፕሬዝ ጋድ ያው የቅድስናው መንፈስ አንተን በሴ ማለት ሞት ላይ በሚችል ኃይል አስነስቷል በእግዚአብሔር አብ ቀኝ አስቀምጧል ማለት ሞት ከእንግዲህ ወዲያ ለማንም ለእግዚአብሔር ልጆች ታሪካቸው ሊሆን አይችልም ቋንቋ ሊሆን አይችልም ግን ብቸኛው ያንተንና ይህንን ውድቀት መካፈል የሚችለው አንተ ያለበትን ዓለም ሲመጣ ብቻ ነው ማለት የመጣው ስለማን ነው? ወልዶቹን ወደዚህ ህይወት ምንድነው ለማምጣት ነው ማለት ነው። የሞትን ኃይል ምንድነው ለመስበር። ስለዚህ ያንን ኃይል ወሰደ።
ያንን ቁጣ ወሰደ ያንን ያንን በያንን በደል ያንን ኃጢአት ወሰደ የሚችለው እኛ የለበስነው ነገር መልበስ ሲችል ብቻ ነው ማለት እግዚአብሔር ይመስገን ስለዚህ ኢየሱስ ክርስቶስ የልጅነትን ወይ ደግሞ ቦታ ያገኘው በሰማይ ሳይሆን በምድር ላይ ከአዳም ከማርያም ምን ሲወስድ ነው ማለት ስጋ ሲወስድ ልጅ የተባለ ሲወለድ ማለት ወራይታ የተወለደው ዓላማው ልጆቹን በስጋና በደም ተካፍሎ ያለባቸው የኃጢአት እንዳ በተማረው ለመጥፈል ነው ማለት ወራይስካ እስኪ ማለት ነው ግን እንትን ቅድም ያለው ሮሜ ላይ 6:10 ላይ በመብራት 6 ቁጥር 8 ጀምሮ እሺ ከክርስቶስ ጋር ከሞትን እሺ ከማስተራሰን ከክርስቶስ ጋር ከሞትን አራጭ ከሞትን ጋር ተባል ፕሬዝ ጋድ ከእርሱ ጋር እንደምንኖር እናውቃለን ይሄን ነገር አካል ባይለብስ ኖሮ ከሞትን አይባልም ነበር ለምን የኛ አገር የኛ አገር ባይለብስ ከእርሱ ጋር መታበቅ አንድ ነው እንጠራ አንድ ከአዳም ጋር አንድ ነው እንጠራው ዘ ሴም አካል ስለለበሰ አካል ያለበሰ ካንተ ጋር አለት ባይሆነ ስለዚህ ከኢየሱስ ክርስቶስ ጋር አንድ ነው እንደማለት የኛ ሞት ስለሞተ ነው ማለት ለምን እኛ ኃጢአት እንደገደለን እሱንም የኛ ኃጢአት ወስደን ነው ሞቷል ሰው ሞት ኢየሱስ እስኪ ሊሞት ብሎ በሞት አይችልም ለምን ጻድቅ ሰው ክፉ ነገር ሊዘው አይችልም ሞት ሊዘው አይችልም በጻድቅ ውስጥ ያለው ህይወት ብቻ ነው ህግ ነው ጻድቅ ሰው ሞት ሊገዛው ኢየሱስ ክርስቶስ ሲወል ወይም አፈ ክፉ ሰዎች ይይዙታል ምስለ ነው ኃጢአትን ስለወሰደ ብቻ ስለዚህ መሞት የቻለው ኃጢአት ስለነካው እኛም የሞት ነው ተረድመን አይደለም ኃጢአትን ስለነካው ስለዚህ አሁን ደግሞ ኢየሱስ የሞተ ሲል አንተና እኔ የነካው ነገር ምን ነው? ስለነካው ማለት ነው። ስለዚህ ከኢየሱስ ጋር ከሞተ ለተባለው ፕሬዝ ጋድ ከዛ እንደዚህ ነው። ከክርስቶስ ጋር ከሞተን ከእርሱ ጋር እንደምንኖር እናምናለን። አሜን። ክርስቶስ ከሙታን ተነስተዋልና አሜን። ዳግመኛ እንደማይሞት እናውቃለንና ኦ ዳግመኛ ማለት ማለት ዳግመኛ ማለት በኃጢአት በኩል እነሆ የእግዚአብሔር ልጅ የኃጢአትን ሥራ ለማፈረስ ምን ነው? የዲያብሎስ ሥራ ያመሰ ስለዚህ ይሄ ሥራ ምን ነው ማለት ነው? አሁን ፈርሷል ማለት ነው። ከዚህ ከፈረሰ በኋላ ደግሞ በዚህ ነገር ልትያዝ ምን ነው? ፕሬዝ ጋድ። ስለዚህ ኢየሱስ ክርስቶስ ልጅ የሆነበትን ወይ ደግሞ በዚህ ምድር ላይ አካል የለበሰበትን እውነተኛው መኖ ይህንን ህግ ምን ለማለት ነው ማለት ነው? አብረን ሞተ ከሱ ጋር ነገር ተነስተን ወይስ ዳግመኛ ሞት እንዴ ሞት ይባለው ማይዘ ኃጢአት ይባለው መስዋዕት መስላ ነገር ማለት ስለተከፈለ ይሄን ፈለ አብረ ኮንፌሽን ላይ ወረሽ ወይስ ጋር ከክርስቶስ ጋር ስለሞትኩ ከእርሱ ጋር እንደምኖር አምናለሁ ክርስቶስ ከሙታን ተነስቷል ዳግመኛ እንደማይሞት አውቃለሁ ሞት ከእንግዲህ በእርሱ ላይ ጉልበት አይኖረው በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል እንደዚሁ ለኃጢአት እንደሞትኩ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያው እንደሆንኩ ራሴን እቆጥራለሁ አያችሁ ይህ ሥራው ለማለት ነው ያንተ ሥራ ነው ማለት ነው ፕሬዝ ጋድ ሕያውነት ማለት ስማሬ ብቻ ነው ቦታ ብቻ ነው ፋይናንስ በጤንነት ባስታሰበ በሁሉ ነገር አንተ እግዚአብሔርን በመምሰል መኖር የምችልበትን ኃይል ምን አድርጋል ተካፍላል ማለት ነው ይህንን የተካፈልከው ለዘላለም ኢየሱስ ክርስቶስ በምድር ላይ ስጋ ለብሶ በከፈላቸው እውነተኛ ምንድን ነው ክፍያዎች ናቸው የመተካት ስራ ማለት ነው ሃሌሉያ ስለዚህ አሁን አንተ ቤስቱም ፕሌስ እንድትይዝ
ያንተን አሸጋሪ ቦታ እሱ ምን አመራታ ይዞልናል ማለት አሁን እኛ ህይወትን በነፃ ተካፍለናል ማለት ሃሌሉያ ስለዚህ እሱ ይሄንን ፍርድ በመውሰድ የኃጢአትን ስራ ወይ ደግሞ የዲያብሎስን ስራ ማለት አፈርሶታል ኃጢአት ፈርሶ አሜን ኃጢአት ፈርሶ አሜን የኃጢአት ኢሹ እግዚአብሔር ጋር ሆነ የለም ማንኛውንም ፔመንት በሰውሉ ምን አልባል ተከፍሏል ግራ ለሚ